የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳን ጨምሮ የክልሉ የተለያዩ አመራሮች በ2012 የስራ እቅድ ላይ በአዳማ ከተማ እየተወያዩ ይገኛሉ። በዚህ የመጀመሪያ ምዕራፍ እቅድ ዝግጅት ላይ አመራሮች የክልሉን የኢኮኖሚና የማህበረሰብ ችግሮችን ከመፍታት ባለፈ የሀገሪቱን ሁለንተና የተጠቃሚነት የሚዳስስ ውይይት እየተካሄደ ነው ተብሏል። በዚህ ጉዳይ ላይ ሪፖርተራችን ሐምራዊት ብርሃኑ ተጨማሪ ማብራሪያ ልትሰጠን በቀጥታ የስልክ መስመራችን ላይ ትገኛለች። እንደምን ዋልሽ ሐምራዊት? እንደምን ዋልክ መሰለ። እንግዲህ በመድረኩ የተነሱት ሀሳቦች ምንድን ናቸው? አጠቃላይ ውይይቱስ ምን ይመስላል? አመሰግናለሁ መሰለ። የኦሮሚያ ክልል ምክትል ርዕሰ መስተዳድር ጨምሮ የክልሉ አመራሮች በተገኙበት የኦሮሚያ ክልል የ2012 የስራ እቅድ አቅጣጫ ላይ ውይይት እየተደረገ ይገኛል። የውይይት መድረኩ እንግዲህ ውይይቱን የከፈቱት ምክትል ርዕሰ መስተዳድሩ ለነዚህ በክልሉ ለሚገኙ አመራሮች የተለያዩ የስራ አቅጣጫዎችን ሰጥተዋል። እንግዲህ ከመጀመሪያው ስንጀምር አመራሩ ይህን ከዚህ ከውይይት በመነሳት ባገኘው እውቀት ጠንክሮ መስራት እንዳለበት፣ ክፍተቶቹንም በመነጋገር ላይ ችግሮቹን ማስተካከል እንዳለበት ተናግረዋል። እንግዲህ አመራሩ ህዝቡን በቅንነት ማገልገልና በተሳለጠ መልኩ ባለጉዳዮችን ማገልገል፣ ችግሮችን በጊዜ መፍታት ላይ ትኩረት አድርጎ መስራት እንዳለበት በዋናነት ተናግረዋል። የልማት ስራዎች ላይ በተደራጀ እና ውጤት ሊያመጣ በሚችል በሚለካ መልኩ ትኩረት ሰጥቶ መስራት እንዳለበት ተናግረዋል። በተለይም ደግሞ በግብርናው ዘርፍ ላይ ምርትና ምርታማነቱ እንዲጨምር በክልሉ ያሉ የውሃ ሀብቶችን በመጠቀም የመስኖችን በመስራት በመቀየር ዘርፉን ማሳደግ እንዳለበት ተናግረዋል። ሌላው በኢኮኖሚ ላይ ነው። በክልሉ የሚገኘውን ኢኮኖሚ በተለይ ወደ ታች እንዲያሻቅብ እያደረገ ከሚገኘው አንዱ ህገወጥ የንግድ ዝውውር ነው። ይህንን የህገወጥ ንግድ መከላከል ላይ ዋነኛው ስራው አድርጎ ህጋዊ ንግዶችን በማበረታታት የክልሉን ኢኮኖሚ ማሳደግ ላይ መስራት እንዳለበት ተናግረዋል። ሌላኛው በኢንቨስትመንት ዙሪያ ነው። አዳዲስ ኢንቨስትመንቶችን ማስተናገድ፣ ነባሮቹን ደግሞ ያሉባቸውን ችግሮች በመፍታት ማጠናከር እንዳለበት፣ በማጠናከር ውስጥም ደግሞ የስራ እድል ፈጠራን ማብዛት እንደሚገባም ተናግሯል። ሌላኛው እንግዲህ በመሰረተ ልማት ዙሪያ ላይ ነው የተናገሩት። መሰረተ ልማት በክልሉ የተጀመሩ በርካታ ፕሮጀክቶች አሉ። እነዚህ የህዝብ ቅሬታ የሆኑ የተጓተቱ ፕሮጀክቶችን በ2012 አንድም ፕሮጀክት መጠናቀቅ እንዳለበት፣ ሁሉም መጠናቀቅ እንዳለባቸው አቅጣጫ አስቀምጠዋል። ለዚህም ደግሞ የክልሉ አመራሮች ትኩረት ሰጥተው ሊሰሩበት እንደሚገባም ተናግረዋል። ሌላኛው እንግዲህ አቅጣጫ የሰጡበት የህግ የበላይነት በክልሉ መስፈንና መከበር መሰራት እንዳለበት፣ ለፍትህ መስፈንም የፍትህ አካላት በዚህ ላይ ጠንክረው መስራት እንዳለባቸው፣ ለሰላም መቆም እንዳለባቸው ተናግረዋል ማለት ነው። በመጨረሻም እንግዲህ እነዚህ አመራሮች ከህዝብ ጋር ያላቸውን ተግባቦት ስራ ላይ መዋል እንዳለባቸው በተለይም የተሰሩ ስራዎችን ወደ ህዝብ ማውረድ፣ አቅጣጫዎች ሲመጡ ለህዝብ ማወያየት፣ ህዝብ ያለበትን ችግሮች ደግሞ አዳምጦ መፍትሄ ማበጀት ከአመራሩ ይጠበቃል ብለዋል። በዚህም እንግዲህ አንዱ ህዝቡ የሚያነሳው ችግር ከፍተኛ ችግር ምንድን ነው? በክልሉ የስራ አጥነት ቁጥር መጨመር ነው። ይህንን የስራ አጥነት ችግር የስራ እድሎችን መፍጠር ላይ ሁሉም ባለድርሻ አካላት ጠንክረው ሊሰሩ እንደሚገባም ተናግረዋል። እንግዲህ በአጠቃላይ በውይይቱ የዝግጅት ምዕራፍ በመሆኑ አመራሩ የህብረተሰቡን ችግር በመቅረፍ ረገድ ከፍተኛ ድርሻውን ሊወጣ እንደሚገባ እና የልማት ስራዎችን ሊያጠናክር እንደሚገባ የሚያመላክት የውይይት መድረክ ነው። ውይይቱም እንግዲህ ለሚቀጥሉ 3 ቀናት የሚቀጥል ነው የሚሆነው መሰለኝ።